ኢንተርፕረነርሺፕ ምንድን ነው የሚለውን ጥያቄ በዚህ ክፍለ ጊዜ መልሰን ለማለፍ እንሞክራለን። አብርሃም እባላለሁ። ለመጀመሪያ ጊዜ ወደዚህ ክላስ የመጣችሁ ካላችሁ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ እንድታደርጉ ጠይቃችኋለሁ። ኢንተርፕረነርሺፕ ምንድን ነው? እንግዲህ ኢንተርፕረነርሺፕ እንደሚታወቀው ከአምስቱ የስራ መፍጠሪያ ግብአቶች መካከል አንዱ ነው። ከኢንፎርሜሽን ቴክኖሎጂ ጋር ተያይዞ ይነሳል። ኦኬ፣ እንደ መሬት፣ የሰው ኃይል፣ ካፒታል አይነቶች ጋር ተያይዞ ከአምስቱ የስራ መፍጠሪያ ግብአቶች መካከል አንዱ እንደሆነ በጥናት ላይ ቀርቦ የምናየው ጉዳይ ሆኗል። ስለዚህ ኢንተርፕረነርሺፕ ምንድን ነው የሚለውን ደግሞ ብያኔውን፣ ትርጓሜውን ማወቅ መቻል አለብን ማለት ነው። ኢንተርፕረነርሺፕ ኢዝ ዘ ፕሮሰስ ኦፍ ዲዛይኒንግ ኦኬ ኢዝ ዘ ፕሮሰስ ኦፍ ዲዛይኒንግ is a process of designing okay and launching okay the process of designing launching and running a new business okay running a new business ምን ማለት ነው ወደ አማርኛ ስናመጣው okay design ማድረግ okay መንደፍ እንደገና ደግሞ የ ተነደፈውን ሐሳብ ደግሞ በደንብ ባግባቡ አደራይቶ ማስቀመጥ that is designing okay መንደፍ ሐሳቦች ይነደፋሉ and launching okay መጀመር ወይም ደግሞ መክፈት ከዛ እንደገና ደግሞ የተከፈተው ቢዝነስ ደግሞ ምን ማድረግ ያስፈልጋል ረን ማድረግ ያስፈልጋል መምራት ያስፈልጋል ማስተዳደር ያስፈልጋል ስለዚህ ይህንን ሂደት በሙሉ የሚያካትት እሱ ኢንተርፕረነርሺፕ በመባል ይጠራል ማለት ነው። ሌላው ደግሞ ሌላም በርካታ ብያኔዎች አሉት። ኦኬ አንድ የአማርኛ መጽሐፍ ላይ ምን የሚል ብያኔ ተቀምጦ አይቻለሁ። ኢንተርፕረነርሺፕ የሥራ ፈጠራና የቢዝነስ ማሻሻያ ያስተሳሰብ ጥበብ ነው ይላል። ምንና ምን? የሥራ ፈጠራና የቢዝነስ ማሻሻያ የአስተሳሰብ ጥበብ ነው። ሥራን ሰዎች እንዲፈጥሩ የሚያስችል የአስተሳሰብ ጥበብ ነው። የተፈጠሩ ቢዝነሶች ካሉ ደግሞ እነዚያ የተፈጠሩ ቢዝነሶች እንዲሻሻሉና እንዲያድጉ የሚያደርግ የአስተሳሰብ ጥበብ እሱ ኢንተርፕረነርሺፕ በመባል ይጠራል። ሰዎችስ ስራ የሚፈጥሩ ሰዎችስ ምን በመባል ይጠራሉ? ኢንተርፕረነር በመባል ይጠራሉ። ኢንተርፕረነር ስራ ፈጣሪዎች ማለት ነው። ስራ ፈጣሪዎች እነሱ ኢንተርፕረነር በመባል ይጠራሉ። ኦኬ ሶ እንግዲህ ሌላ ከኢንተርፕረነርሺፕ ትርጉም ጋር ተያይዞ የሚነሳ ሌላ ጥያቄ ይኖራል። ምን አይነት ጥያቄ ይኖራል? ማንኛውም ሰው ስራ መፍጠር ይችላል ወይ የሚል ጥያቄ ሰዎች ያነሳሉ። አዎ ይችላል መልሱ ነው። አዎ ይችላል። ኦኬ ምክንያቱም አንድ ሰው ከ3000 በላይ የሚሆኑ ኦኬ የስራ ፈጠራ ችሎታዎች አሉት። የምን የሥራ ፈጠራ ችሎታዎች አሉት? የሥራ ፈጠራ ችሎታዎች አሉት። ማንኛውም ሰው ከ3000 በላይ የሚሆኑ የሥራ ፈጠራ ችሎታዎች አሉት። ቁጭ ብሎ ካዳመጠ ቁጭ ብሎ ሐሳቡ ሥራን በሚፈጥር አይነት መልኩ የሚያመነጭ ከሆነ ከ3000 በላይ የሚደርሱ ችሎታዎች አሉ። ስለዚህ ነው አንድ ጊዜ በጣም ሀብታም የሆኑ የምድራችንን ቦታ ጥቀሱ ሲባሉ አበው የሚናገሩት ሀብታም የሆነ የምድራችን ቦታ የመቃብር ስፍራዎች ናቸው። ምክንያቱም መቃብር ስፍራዎች ውስጥ ሰዎች ችሎታቸውን ሳይወጡ ድሪማቸውን ውን ሳይያርጉ ኦኬ ከነ ችሎታቸው ከነ ፈጠራ ክህሎታቸው እዛ መቃብር ስፍራ ውስጥ ስለሚቀበሩ ነው የሚባለው። ለዛ ነው አገርን መቀየር የሚችል አገርን ማሻሻል የሚችል ህብረተሰብን ሊያሻሽል የሚችል የፈጠራ ችሎታ የፈጠራ ክህሎት አንድ ሰው አለው ምን ያህል
3000 እና ከዛ በላይ ይሆኑ። ይሄንን ሎጂክ ከኢትዮጵያ ህዝብ አንግል ወይም ደግሞ ከኢትዮጵያ ህዝብ ቁጥር ጋር አያይዘን እስቲ ያባዛን እንውሰድ። ምን ያህል የኢትዮጵያ በአጠቃላይ ምን ያህል ስራን መፍጠር የሚችል ችሎታዎች አሏት ብለን እንዳገር ብንወስድ መጀመሪያ የኢትዮጵያ ህዝብ ምን ያህል ነው? 102 ሚሊዮን ደርሰናል። ኦኬ 102 ሚሊዮን የሚጠጉ ህዝቦች አሉ። አንዳንድ ቁጥሮች ላይ 102.4 ይላል፣ አንዳንድ ቁጥሮች ላይ 102.6 ይላል። ኦኬ ይሄ በ2016 እንደ አውሮፓውያን አቆጣጠር የተመዘገበው ስታቲስቲክስ ነው። ስለዚህ 102 ሚሊዮን የሚደርሱ ህዝቦች ኢትዮጵያ ውስጥ ካሉ ምን ያህል የፈጠራ ችሎታዎች አሉ፣ ስራን መፍጠር የሚችል ምን ያህል እምቅ ችሎታዎች አሉ የሚለውን ለማየት ምንድነው የምናደርገው? 102 ሚሊዮን ኦኬ 102 ሚሊዮን ሲባዛ በ3000 ኦኬ ከፈለጋችሁ በካልኩሌተር ማባዛት ትችላላችሁ። ስታባዙት የሚሰጣችሁ ነጥብ ምን ያህል ነው? 306 ቢሊዮን ኦኬ። ቢሊዮን ምን ያህል ዜሮ አለው? 9 ዜሮ አለው። ኦኬ 306 ቢሊዮን ኢትዮጵያን ከዳር እስከ ዳር መቀየር የሚችል ኢትዮጵያን ከዳር እስከ ዳር ማልማት የሚችል የፈጠራ ችሎታዎች አሏት እናት ሀገራችን ኢትዮጵያ። ኦኬ ሶ እንግዲህ 306 ቢሊዮን የሚደርሱ የፈጠራ ችሎታዎች ካሉ 102 ሚሊዮን የሚደርሱ የሚያስቡ አእምሮዎች አሉ ማለት ነው። 102 ሚሊዮን የሚደርሱ የሚያስቡ አእምሮዎች ካሉ ደግሞ ይህን ሎጂክ አውርደን ስንመለከተው ወደ 204 ሚሊዮን የሚደርሱ አይኖች፣ 204 ሚሊዮን የሚደርሱ እግሮች፣ የሚሰሩ እጆች አሉን ማለት ነው። ስለዚህ እኛ እምቅ የሆነ ኃይል አለን። ይሄ እምቅ የሆነ ኃይል ደግሞ ተግባራዊ ሆኖ በኢንተርፕረነርሺፕ የፈጠራ ሳይንስ ታግዞ ብዙ ስራዎችን ማምጣትና መፍጠር ይችላል ማለት ነው። ኢንተርፕረነርሺፕ ምንድን ነው የሚለውን ጥያቄ በዚህ አይነት መልኩ መልሰነዋል። ለመከለስ ያህል ኢንተርፕረነርሺፕ ኢዝ አ ፕሮሰስ ኦፍ ዲዛይኒንግ ላውንቺንግ ኤንድ ረኒንግ ኤ ኒው ቢዝነስ። ኦኬ ኢንተርፕረነርሺፕ ሌላው የስራ ፈጠራና የቢዝነስ ማሻሻያ የአስተሳሰብ ጥበብ ነው። አንድ ሰው በህይወት ዘመኑ አንድ ሰው ከ3000 በላይ የሚሆኑ አዳዲስ ስራዎችን መፍጠር የሚችል ችሎታዎች አሉት። ስለዚህ እኔ ማበረታታችሁ ምንድነው አዳዲስ ስራዎችን መፍጠር የሚችሉ ችሎታዎች እናንተ ውስጥ አሉ። እነዚህን ችሎታዎች ፈልጋችሁ በማግኘት ኦኬ ኢንተርፕረነርሺፕን በመጠቀም ዴን ኢንተርፕረነር እንድትሆኑ እገፋፋችኋለሁ። ስራ ፈጣሪዎች እንድትሆኑ ይህንን አስተሳሰብ ውስጣችሁ እያብላላችሁና እያሳደጋችሁ እንድትኖሩ ከዛ ጊዜው ሲደርስ ደግሞ ስራዎችን መፍጠር እንድትችሉ ለሀገራችሁ የሚበጅ ለሀገራችሁ የሚጠቅም ስራዎችን መፍጠር እንድትችሉ አበረታታችኋለሁ። አብርሃም ነበርኩ አብሬያችሁ የቆየሁት። በሌላ ክላስ እስከማገኛችሁ ክላሱን ላይክ እና ሼር በማድረግ ለሌሎች አጋሯቸው። መልካም ጊዜ ይሁንላችሁ። ቻው።